If you want to find the secrets of the universe, think in terms of energy, frequency, and vibration. Nikola Tesla. Nikola Tesla, Dimilal. Yih zaman ye nanta liwoni chilal. Machu zaman gini yenino. عند انكن علبة فترة وجهولو يم تنبيتو مريت تب يلاللت يهتالاك سو بتاليم عند روبانا قداتر كاسرازة تنزتنا وجهوديه جيزيو درس مسل عالم كنقلفو بانو كسنت عندي بك يميل تالاك سو مونون ايه تردام توال بزي تالاك سو يهوت تاريك زوريا يهتتنا كرة عند زغابي فيلم يزيخ سو تفات من الباتم كجيزيو كادمو مولدونو يلال با بيليني ميكوتر يعلماتشن خزب بيكونو اندوازا كميتا كمباتشو عبزانيو تشو يالكتريكنا يالكترونيكس كوساكسو جربا سربيا امريكا ويو الكتريكال مهندسنا سفر قطر يليلا تشو تالالاك فتراوش بالبيت يهونو نيكولا تيسلان علما سباي تشالم يزين تالاك سو سراوش يغمغمو بالمو يوش اندميلو تجن كموتا سبا يهل عمتات الفو تمنقوا لعلما تشن يالما تشون ريكيك تكنولوجيوش لمكابل عالم جنا زججو عات مسلم نيكولا تيسلا يتولدو بقدموا أستريا هنغاري بزاريوا كروشيا وست اند ايروبيانا قطاتر باسراس منت عمسا سدست حاملي زتن لأسر عطبيا كالاليتو سدسات بمبرك برهان بدمك نغودغوادا ما لليتنبر يه يلدت جيزيو ملكينو مسل تيسلا يملا هيوتو سرعة باتك علي كالكتريكار يتقورانيانو مالتي تشالال بفترة مبت بالبيت النت كتمزق بولت سوسمتو ياهل فترة وچ أبزانيوچو با الكتريك دوريا يمياتو كوروناتشو يهولو خونوم جن تيسلا سلي الكتريك منم علاك مباينو سلي الكتريك من النت يسولي جياوك التي لال تيسلا سلا إلكتريك من النت يسولج يوك ألت يا ألت برقتم بسولج تاريك وست الجيغلي يترغم يميساتو كاني هونال يلال بأسرا سبات عمتو أستريا غراتز ودمي جنيو بولي تكنيك قبتو بوقتو غنا عدس كنبرو يالكتريك ألمغار يتواوكو تيسلا ببيت مكرا وست يمايات ياندانو الكتريك بلجتا بشوش يميكوطرو تلك يماوك سميتوچنا يفطر منساساتوچن بامري وست تاچر نبر سيل ياستاوسال تيسلا يولتنيا عمت تماري سالة كفطراوچ كله بزمناويو يسو لج سلطاني لاي ودر يلش تصنعون ياسادرو يتالاقو يفطر حال تالاقو يفطر حساب تتنسس اي سي الكتريك بقطعو عمت تيسلا فرنساي باريس وست يميغنيو يا امريكاويو يا بركاتا فطراوچ بالبيت توماس اديسون كوبانيا يهونو كونتيننتال اديسون كامباني وست تقطرا بزي باريس قويتاو يكوبانياون يالكتريك مساريوش اند عدس ياشاشن قويتو يباريسو يأديسن كوبانيا حالافي تشارلس باشرر يانتاينوتو بالبروه عمرو جينيس سو بوتاو ازي سايخون زيو اديسن غار امريكانو بلو لأديسن يميست دبدابي عسيزو نيويورك يالو يأديسن كوبانيا وستي سرازند ود امريكا سرددو باچلر با تيسلا عسيزو لأديسن يلاكو دبدا بندهلال ود أديسن هلت تالالاك سوچن عاقالو
አንደኛው አንተ ነህ ሌላኛው ደግሞ ይወጣት ነው ኤዲሰን ያለምንም ማቅማማት ይህን ቤሳ ቤስቲን ሳይዝ ለፈጠራ የነደደ ልቡን ይዞ አሜሪካ የገባው ወጣት ወዲያውን ቀጠረው ቴስላ ወደ አሜሪካ ከመምጣቱ በፊት በጀርመንና በፈረንሳይ ሳለ የኤሲ ጄኔሬተሩን ለማምረት የሚረዳው ድርጅት ወይም ባለሀብት ፈልጎ ለማግኘት አልቻለም ነበር። እነሆ አሁን ግን አሜሪካ ገብቶ በሚያደንቀው በቶማስ ኤዲሰን ድርጅት ውስጥ ተቀጥሯልና የኤሲ ጄኔሬተሩን ለማምረት ይረዳው ዘንድ ቴስላ በታላቅ ጉጉት የኤሲ ጄኔሬተር ፈጠራውን ለኤዲሰን አሳየው። ኤዲሰን ግን ይህን የቴስላን ፈጠራ ጨርሶ አልወደደውም። ምክንያቱም ደግሞ ኤዲሰን ከጥቂት ዓመታት በፊት አንስቶ በራሱ የዲሲ የኤሌክትሪክ ጄኔሬተሮች አማካኝነት ለኒውዮርክ ከተማ ኤሌክትሪክ እያመረተ በማቅረብ ላይ በመሆኑና ይህ የቴስላ ፈጠራ ተቀናቃኝ የኤሌክትሪክ ቴክኖሎጂ በመሆኑ ነው። ምንም እንኳ የቴስላ ኤሲ ጄኔሬተር ከኤዲሰን የዲሲ ጄኔሬተር እጅጉን የተሻለ ቢሆንም የገነባውን ቢዝነስ የሚያፈርስበትን ይህን የቴስላን ፈጠራ መቀበል ለኤዲሰን ፈጽሞ የማይታሰብ ነው። እንደ አውሮፓውያን አቆጣጠር በ1931 ቶማስ ኤዲሰን ሲሞት ቴስላ ስለ ኤዲሰን እንዲህ ሲል ተናግሯል። አንዳችም የትርፍ ጊዜ መዝናኛ ሆቢ የሌለው ንጽህናውን እንኳ የማይጠብቅ የፈጠራ ስልቱም በጣም ኋላ ቀርና በአታካች ሙከራ የተሞላ ከመሆኑም የተነሳ ግኝቶቹ በአብዛኛው በአጋጣሚ የሚገኙ ተራ የድል ውጤቶች ናቸው። ጥቂት ንድፈ ሐሳብና ሂሳብ ቢጠቀም ኑሮ 90% ልፋቱ ይቀርለት እንደነበር ስታዘብ ያሳዝነኝ ነበር ብሏል። ዓለም ዛሬ ላይ ቴስላን የሚያስታውሰው በአብዛኛው በኤሲ ሞተር ፈጠራው ይሁን እንጂ ሌሎች ስፍር ቁጥር የሌላቸው ፈጠራዎች ባለቤትም ነው። ከነዚህ ውስጥ ጥቂት የማይባሉት የቴስላ ፈጠራዎች በሌሎች ተሞንጭፈው የሌሎች እንደሆኑ ተደርገው ሲነገሩ ዘመናት ተቆጥረዋል። ኤክስሬን አገኘ በሚል እንደ አውሮፓውያን አቆጣጠር በ1901 በፊዚክስ የመጀመሪያውን የኖቤል ሽልማት የተሸለመው ጀርመናዊው ዊልሄልም ሮንትገን ኤክስሬን ከማግኘቱ ከ8 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1887 ቴስላ በኤክስሬ ጨረሮች ፎቶግራፍ አንስቷል። እንደ አውሮፓውያን አቆጣጠር በ1893 የቺካጎ የዓለም ንግድ ትርኢት ወቅት ደግሞ በጊዜው ከነበረው ከኤዲሰን የኢንካንዲሰንት አምፖል አንጻር አነስተኛ ኃይል የሚወስደውን ረጅም ጊዜ ሳይበላሽ የሚቆየውን የበለጠ ብርሃናማ የሆነውንና ዓለም ቆጣቢ ኃይል ቆጣቢ የሆነውን ለዘመናችን የፍሎረሰንት አምፖሎች እንደ መጠንሰሻ ተደርጎ የሚቆጠረውን የፎቶ ፎስፎረስን አምፖል ፈጠራውን ላለማበርክቷል። ከዚህ 2 ዓመታት ቀደም ብሎ እንደ አውሮፓውያን አቆጣጠር በ1891 ኒውዮርክ ከተማ ውስጥ ተካሂዶ በነበረው የአሜሪካ የኤሌክትሪካል መሐንዲሶች ኢንስቲትዩት ጉባኤ ላይ ቴስላ ካንዳችም የኤሌክትሪክ ገመድ ጋር ያልተያዙ 2 የፎቶ ፎስፎረስ አምፖሎችን በሁለት እጆቹ በመያዝ ሲበሩ አሳይቶ ታዳሚውን ጉዳስ ብሏል። ይህ ገመድ አልባ በሆነ መልክ የኤሌክትሪክ አምፖሎችን የማብራት ጉዳይ ለጊዜው የኤሌክትሪክ መሐንዲሶች ጭምር ምትሃት እንጂ የቴክኖሎጂ ብቃት አይመስልም ነበር። እንደ አውሮፓውያን አቆጣጠር በ1898 ቴስላ አነስተኛ በእጅ የምትያዝ የመሬት መንቀጥቀጥ የምትፈጥር መሳሪያ ፈብርኳል። በዚያው ዓመት በዛን ዘመን ፈጽሞ የማይገመተውን በርቀት መቆጣጠሪያ ሪሞት ኮንትሮል የምትንቀሳቀስ አነስተኛ ጀልባ ሰርቶ አጀብ አስብሏል።
ደርፓና ጓደር በ1901 የፀሐይንና ከህዋ የሚመጡ ጨረሮችን ተቀብሎ ወደ ሌላ ኃይል የሚለውጥ ፈጠራውን በፈጠራ ባለቤትነት ያስመዘገበው ቴስላ እንደ አውሮፓውያን ጓደር በ1917 ማለትም ከራዳር መፈጠር 17 ዓመታት ቀደም ብሎ የራዳርን አሰራር አመልክቷል። እኒ ሁለት ፈጠራዎች ግን ቴስላ ሊያሳካይም ከሚሻው ከአንድ የቴክኖሎጂ ህልሙ አንጻር ምንም ማለት አይደሉም። በተለይ ከኤሲ የኤሌክትሪክ ስርዓቱ መተግበር ሲከት በኋላ የቴስላ የቀን ተቀን ሐሳቡ የኤሌክትሪክ ኃይልን ያለ ገመድ ከቦታ ቦታ ማስተላለፍ ነበር። በገንዘብ ጥረት ምክንያት በከንቱ ተደናቅፎ የቀረ ይህ ታላቅ ህልሙን አስመልክቶ ቴስላ ሲናገር ይሄ ኮ ህልም አይደለም ይሄ ኮ ቀላል ሳይንሳዊ የኤሌክትሪክ ምህንድስና ውጤት ነው ይህ ተጠራጣሪ ድንጉጥና የታወረ ዓለም ሲል ቁጭቱን ገልጿል። ከዚህ በተጨማሪ ቴስላ ከምድር ውጪ ካሉ ፍጥሯን የተላከ ነው ያለውን እንግዳ የሆነ የሬዲዮ ሞገድ መቀበሉን ተናገረ። አሁን ላይ ሳይንቲስቶች ቴስላ ከህዋ አካላት የሚለቀቅ የሬዲዮ ሞገድን በመቀበል የመጀመሪያው ሰው ሳይሆን አይቀርም ባይ ናቸው። ቴስላ የኤሌክትሪክ ኃይል ያለ ገመድ ማስተላለፍ የሚያስችለውን የፀሐይ ብርሃን ወደ ኃይል የሚቀይር ፈጠራውን ማጠናቀቁን ተናግሮ ነበር። እንደ አውሮፓውያን አቆጣጠር በ1934 ኒውዮርክ ታይምስ ጋዜጣ ቴስላ በኮሎራዶ ቆይታው የሞት ጨረር ዴዝ ሬድ የተሰኘ አደገኛ የጦር መሳሪያ መስራቱን የሚገልጽ ዘገባ ይዞ ወጣ። ዘገባው የጦር መሳሪያው በ400 ኪሎ ሜትሮች ክልል ውስጥ የሚገኙ የጠላት ወታደሮችንና አውሮፕላኖችን ዶግ አመድ እንደሚያደርግ ይገልጻል። ቴስላ በዘገባው ላይ ምንም ምላሽ አልሰጠም። በወቅቱ የአልበርት አንስታይን ዝና እጅጉን የገነነበት ጊዜ ነበር። ቴስላ የአንስታይንን ሳይንሳዊ ስኬት አስመልክቶ የዛሬ ዘመን ሳይንቲስቶች ከእውነታ ጋር ፈጽሞ ተለያይተዋል፣ ስራቸው ከእውነታ ጋር ምንም ግንኙነት የሌላቸው ሂሳባዊ ፎርሙላዎችን መደርደር ብቻ ሆኗል፣ አንስታይን ሳይንስን ወደ ተሳሳተ መንገድ መርቶታል ሲል የሰላ ወቀሳውን ሰነዘረ። የአቶሚክ ኃይልን አስመልክቶ የሰው ልጅ በአተም ቅንጣት ውስጥ ያለውን ኃይል ካወጣ ከሚያገኘው በረከት ይልቅ እልቂቱ ይብሳል ሲል አስጠነቀቀ። ናዚዎች በጀርመን ስልጣን ይዘው አውሮፓም በሁለተኛው የዓለም ጦርነት እሳት መለብለብ ስትጀምር ቴስላ የሞት ጨረር ዴዝሬ የተሰኘውን አደገኛ የጦር መሳሪያን ለአሜሪካ፣ ብሪታንያና የቀድሞ ሶቪየት ኅብረት ለመሸጥ ፍላጎት እንዳለው ገለጸ። ቴስላ ይህን የጦር መሳሪያ ለብሪታንያ በ30 ሚሊዮን ዶላር ለመሸጥ ድርድር ጀምሮ ነበር። መሳሪያውን ከመስጠት በፊት ገንዘቡን በቅድሚያ ክፈሉ ባለው ቴስላና መጀመሪያ መሳሪያውን ስጠን ባሉት የብሪታንያ ተደራዳሪዎች መካከል መግባባት ላይ መድረስ ስላልተቻለ ሽያጩ ሳይሳካ ቀረ። የኋላ ኋላ የአሜሪካ መንግስት በቴስላ የሞት ጨረር የጦር መሳሪያ መሳሪያ ላይ ፍላጎት አሳድሮ ነበር። በሁለት የአሜሪካ መንግስት መሐንዲሶች ጥቆማ ላይ በመመርኮዝ እንደ ርበናዋደር በ1943 ጥር 8 ቀን የአሜሪካ መንግስት ከፍተኛ ባለስልጣናት በዋይት ሃውስ ሊመክሩ ቀጠሮ ይዘው ነበር። ከዚያ ቀን አንድ ቀን ቀደም ብሎ ግን ለአመታት በኖረበት የኒውዮርከር ሆቴል ክፍል ውስጥ ታላቁ የፈጠራ ሰው ኒኮላ ቴስላ በ86 ዓመቱ እስከ ወዳኛው አሸለበ።